አናቶሊ ክሮስ ወይም በዋና ስሙ ከድር ሽፈራው ሐሰን ይባላል። በአዲስ አበባ በልዩ ስሙ በርጂ ወፍጮ ሰፈር ተከራይቶ ኖር የነበረ ግለሰብ ነበር። ራሄላስ መላሽ ትውልዷ በትግራይ ውቅሮ ሲሆን ትምህርቷ እስከ ዩኒቨርሲቲ ድረስ የዘለቀ ነበር። የፌስቡክ ገጿ እንደሚያመለክተው ራሄል በመንደስና ስራ ላይ እንዳለችና በአንድ መስሪያ ቤት በመንደስና ሙያ ውስጥ ተሰራ እንደነበረ ጽፋለች። የፌስቡክ ገጿን ለማየት እንደሞከርነው ለናቷ ትልቅ ፍቅር እንዳላትና እንደማንኛውም ወጣት ትልቅ ደረጃ ለመድረስ ፍላጎቷ ከፍተኛ የነበረ ወጣት ሴት ነበረች። ራሄል በምን ሁኔታ ይህንን አረመኔ ሰው እንዴት እንደተዋወቀችው በግልጽ ባናውቅም ፍቅረኛዋ እንደነበረ ከተለያዩ ምንጮች ሰምተናል። መስከረም 25 አርብ ምሽት 2011 ዓመተ ምህረት ምሽት ላይ ራሄል ከፍቅረኛዋ አናቶሊ ክሮስ ቤት ተገኝታለች። እስካሁን ባልታወቀ ሁኔታ በዛች ሌሊት የደረሰባትን ለመናገር ሆነ ለመጻፍ ካምሮ በላይ ነው። የሰው ልጅ ከፍጥረታት ሁሉ የከፋ እንደሆነ የታየበት ጨለማ ሌሊት ራሄል ፍቅር ለመቋደስ ባመራችባት የፍቅረኛዋ ቤት እንደ በግ በግፍና በጭካኔ ታረደች። ራሄል አስመላሽ የፍቅር ጓደኛዋን አምነው አብረው ለማደር ወደ ተከራዩ ቤት አቀኑ። መኖሪያ ቤቱ ከደረሱ በኋላ ምክንያቱ ለጊዜው ባልታወቀ መነሻ በቤት ውስጥ በነበሩ ሁለት ስለቶች አንገቷን ሙሉ በሙሉ፣ ሁለት እጆቿን ከትከሻዋ ጀምሮ እንዲሁም ሁለቱን እግሮቿን ከታፋዋ ጀምሮ ሙሉ በሙሉ በመቁረጥና ከሰውነቷ በመለያየት ህይወቷ እንዲያልፍ አደረገ። የራሄልን ስቃይ የተመለከተው አንድ አምላክና አረመኔው አናቶሊ ነው። ወኢትዮጵያ ወዴት ይሄድን ይሆን? አናቶሊ ፍቅረኛውን ራሄል አስመላሽን ከቆራረጣት በኋላ ሁለት እግሮቿን በኩርት ፌስታልና በማዳበሪያ ጠቅልሎ ጥቁር ሻንጣ ውስጥ ከተተ። ቀሪ ሰውነቷ በሌላ ኩርቱ ፌስታል አድርጎ እንዲሁም ጭንቅላቷና ሁለት እጆቿን በሌላ በፌስታል ጠቅልሎ በጥቁር ሻንጣ ውስጥ አድርጎ ላዳ ታክሲ በመኮናተር ወደ አቃቂ ቃሊቲ ክፍለ ከተማ ወረዳ 9 ልዩ ቦታው አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ጀርባ ወሰደው። አናቶሊ ክሮስ ወይም በዋና ስሙ ከድር ሽፈራው ሐሰን የተቆራረጠውን የፍቅረኛውን ሰውነት በአቃቂ ቃሊቲ ወደሚገኘው አዲስ አበባ ሳይንስና የቴክኖሎጂ ዩኒቨርሲቲ ጀርባ ይዞ እንደደረሰ ታክሲውን ከሸኘ በኋላ ከሰው በመሰወር ሌሎችን ሻንጣዎች መንገድ አጠገብ ለመጣል ወስኖ ጣለው። ሁለቱን እጆቿንና ጭንቅላቷን ያለበትን ቦርሳ ግን ይዞ ለመሰወር በቃ። መንገድ ላይ እንዳለ ቆሻሻ የጣለውን የፍቅረኛውን የሰውነት ክፍሎች በዛ አካባቢ ባሉ ነዋሪዎች ጥቆማ ምንም ሳይሆን መገኘት ቢችልም ለወራቶች ራሱን የሰወረው ይህ አረመኔ ሰው በቅርቡ ሲገኝና ፍርድ ቤት እስከሚቀርብ ድረስ የቀረው ሰውነቷ የት እንደነበረ ተጠርጣሪው አናቶሊ ክሮስ ይዞ ከተሰወረው የሟች እጅና ጭንቅላት ጋር ለተወሰነ ጊዜ ቢደበቅም በቅርቡ በፖሊስ ስር በቁጥጥር ስር ውሏል። ይህ ሰው ዛሬ በፖሊስ ቁጥጥር ስር ውሏል። ራሄል ቤተሰቦችም አንድ ፎይታ ነው። ነገር ግን ተረቱ እንደሚለው የሞተ ተጎዳ ነውና ነገሩ። ራሄልስ በዛች ክፉ ምሽት ያየችውን ስቃይ፣ እንግልት፣ ክህደትስ በምን ይተካ ይሆን? ፍትህስ ወዴት ነው ያለሽው? የሀገሬ ሰውስ የዚህን ያህል መጨካከን ከየት ተማርን? እጅግ እጅግ ከባድ ከአእምሮ በላይ የሆነ ድርጊት ነው። አናቶሊ ክሮስ ወይም በዋና ስሙ ከድር ሽፈራው ሐሰን ከስምንት ወር በኋላ በወረ ግንቦት በ26ኛው ቀን ክሱ በችሎት ከተነበበለት በኋላ ድርጊቱን አለመፈጸሙን ነገር ግን መከሰሱን እንደማይቃወም በመግለጽ የእምነት ክደቱን ቃሉን ሰጥቷል። አናቶሊ ክሮስ ድርጊቱን በመካዱ አቃቢ ሕግ ክሱን ያስረዱልኛል ብሎ የቆጠራቸው ምስክሮች ለማሰማት ቀጠሮ ተይዟል። አንድ የራሄል አስመላሽ የቅርብ ወዳጅ እንዲህ ብላ የውስጧን እያለቀሰች በፌስቡክ ገጿ አስፍራለች። ፍትህ ምንድን ነው? ገድሎ ቆራርጦ በማዳበሪያ ጨመራት፣ ጭንቅላቷ አልተገኘም። ራሄል አስመላሽ ተምራለች፣ ምሩቅ ናት። ግን መማር ምን ዋጋ አለው? ከአረመኔ ቢላ ከባለጌ ገጀራ ያስጥል። ተቆራርጣ ነው በፖሊስ ፍለጋ የተገኘችው። እረ የመንግስት ያለ በጠራራ ፀሐይ ሰው እያለቀ ያለበት ሁኔታ ነው ያለው። በመስሪያ ቦታቸው ላይ ሴቶች በአሰቃቂ ሁኔታ ይገደላሉ። አስተማሪ ቅጣት የለም። በቤታቸው ይደፈራሉ፣ ይገደላሉ፣ ይደበደባሉ። ይህንን ወንጀል የሚፈጽሙ አካላት ላይ ተገቢ አስተማሪ ቅጣት የለም። በመንገድ ዳር የአሲድ ጥቃት ይደርስባቸዋል፣ አሁንም ቅጣት የለም። በመንግስት አካላት ጭምር ሴቶች ላይ ጥቃት ይደርሳል። ግን ይሄ ነው ተብሎ የሚጠቀስ አንዳች ፍትህ ግን የለም። ፍትህ፣ ፍትህ በማለት ምሬቷን አስቀምጣለች። አሲድ
ቢላ ጩቤ መደፈር ግን ለምን ወዴትስ ይሄድ ነው ሆነት እቺ ኢትዮጵያ ከየት ነው የመጣችው አባቶች እኮ በየሜዳው የተሰውት እርስ በርስ እንድንበላል አይደለም ሰው በቁሙ ይሰቀላል አሲድ ይደፋል ጥጋችንን ይዘን እንዘላለፋለን ህዝብ ፍትህ ያለ ይጮሃል ለኔ የራህል አስመላሽ ግድያ የዚችን ሀገር ባህላዊ ማህበራዊና ሞራላዊ ዝቅታታችንን ማሳያ ነው ሰውን እኮ ካልወደዱ መተው ይቻላል መስማማት ካልተቻለ መለየት ይቻላል ራሂል አስመላሽ ነፍስሽን በአጸደ ገነት ያኑራት ለቤተሰቦቿ ለወዳጆቿ ለጓደኞቿ እንዲሁም ለምታቋት ሁሉ መጽናናትን ይስጥ ፍትህ ለሴት እህቶቻችን ፍትህ ለራሂል ይሁን ይህን ይመስላል እንግዲህ የውቅሯ ራሂል አስመላሽ እጅግ አሳዛኝ ታሪክ ይህንን ታሪክ መጀመሪያ ከሶስት ቀን በፊት ነው ያየሁት በኢትዮጵያ ሪፖርተር ላይ እና ለአንድ ለሁለት ቀን ካነበብኩት በኋላ ከሰማሁት በኋላ በጣም ካቅሜ በላይ ነበረ ለማንበብም ሆነ ነገርየውን ለመረዳት ስትሞክሩ የፈለገ ነገር የፈለገ አለመስማማት ቢኖር ሰውን እኮ ካልወደድከው ወይ ካልወደድሽ የመጀመሪያው ነገር መለያየት የሚባል ነገር አለ ራሂል አስመላሽን እኮ እናትና አባት ከስንት ጉድ ጠብቆ ለዩኒቨርሲቲ አብቅቶ ለማረጋ ቅርቡ አድርሶ ነገ ዛሬ አግብታ ወልዳ ታስከብረኛለች አንቱ ታስብለኛለች ተብላ የምትጠበቅ አንድ ምስኪንና የዋህ ሴት ናት የፈለገ ነገር ይሁን ማለት ነው እኔ ካቅሜ በላይ ነው ይሄ ሰው ያደረገው ወመለው አይደለም ይሄ ፍጹም ሰይጣናዊ የሆነ ስካውን ባለውባት ግዜ በዚህን ያህል የዘገነነኝ ድርጊት የለም የራሂል ፍጹም ደግሞ ለመናገር እንኳን ይዘገነናል በወገናችን ላይ የዚህን ያህል አረመኔነት ስለምን አስፈልገ አለመስማማት እኮ በእኔና በእናንተ አልተጀመረም ግን ለምን የዚህን ያህል እንጨካከራለን አዲስ አውቶች ነን እናመሰግናለን ስለተከታተላችሁ መልካም ጊዜ ይሁን